ሰላም እንዴት ነው? ፔርሶናንስ ዩቲዩብ ቻናል ነው። ፋርማሲውቲካል ሰፕላይ ቼን ማኔጅመንት ባለፈው ቻፕተር 4ን እያየን ነበር። በተለያዩ ክፍሎች በተለያዩ ቪዲዮዎች ከፍለን በጣም ሰፊ ስለሆነ ዛሬ የፋርማሲውቲካል ሰፕላይ ቼን ማኔጅመንት the last chapter 5ን እናያለን ማለት ነው። So this is the last chapter and it talks about how to monitor and evaluate the supply chain management performance. So ይሄኛው ቻፕተር አጠቃላይ ስለምንድነው እሱ የሚያወራው ሰፕላይ ቼን ማኔጅመንት ፐርፎርማንስ አለ እና ይሄን ፐርፎርማንሱን የሰፕላይ ቼን ማኔጅመንት ፐርፎርም ማድረግ አለማድረጉን እንዴት ነው እሱ ሞኒተር እና ኢቫሉዌት የምናደርገው what is the difference between monitoring and evaluating እና what are the tools that are used to investigate the medicine use የሚለውን እዚህኛው ቻፕተር ላይ ነው የምናየው ማለት ነው። So after learning this, we will be able to differentiate between monitoring and evaluation, identify tools to investigate supply chain management performance. ቅድም እንዳልኳችሁ supply chain management performanceን ኢንቨስቲጌት የምናደርግባቸው የተለያዩ ቱሎች አሉ። እሱን አይደንቲፋይ እናደርጋለን። We will describe the tools to investigate medicine use evaluation and explain data collection methods for monitoring and evaluation. So as introduction, we will see the difference between monitoring and evaluation. So what is monitoring and what is evaluation የሚለውን ነው የምናየው። So monitoring ምንድን ነው እሱ ስንል it is a routine collection and analysis of measurements or indicators to determine the ongoing process towards objective. So monitoring ምንድን ነው እሱ አጠቃላይ ሂደቱ ፐርፎርማንሱ ወይም ሂደቱ is it against the objective or is it ኮምፕሊመንተሪ ቱ ዘ ኦብጀክቲቭ ነው። ሶ ኦብጀክቲቭን ተከትሎ ካምፓኒው ወይም ፋሲሊቲው ካስቀመጠለት ኦብጀክቲቭ ከሱ ትይዩ ነው እየሄደ ያለው ወይስ ከሱ ተቃራኒ ነው እየሄደ ያለው? አኮምፕሊሽ እያደረጋቸው አቺቭ እያደረጋቸው ያሉት ነገሮች ኢዝ ኢት ፐር ዘ ፕላን ኤንድ ፐር ዘ ኦብጀክቲቭ ኦብጀክቲቭ ባስቀመጠለት ግቡ ባስቀመጠለት ከግቡ ጋር ነው ወይ እየሄደ ያለው ካምፓኒው ወይም ፋሲሊቲው የሚለውን ነገር ሞኒተር ማድረግ ወይም ኢንሹር ማድረግ መከታተል ሞኒተሪንግ እንለዋለን ማለት ነው። ልክ ክትትል እንደማለት ነው ሞኒተሪንግ። ያኛው ኢቫሉዌሽን ግን ቢሆን በሁለት ኦብጀክቲቮች መካከል ያለውን ነው ኮምፔር ኤንድ ኮንትራስት የሚያደርግልን ማለት ነው። So monitoring is a routine collection and analysis of measurements or indicators to determine the ongoing process toward the objective. ስለዚህ ሁለት ነገሮች ናቸው አለ እዚህ ጋር ራሱ ያሉት። ሞኒተሪንግ አንደኛ ምንድነው እሱ it is routine collection and analysis of measurements የተለያዩ ሜዠርመንቶች አሉ እነዛን ሜዠርመንቶች ኮሌክት ኤንድ አናላይዝ እናደርጋለን። ሶ ሞኒተሪንግ ምንድነው እሱ ሩቲን የሆነ ኮሌክሽን ኤንድ አናሊሲስ ኦፍ ሜዠርመንትስ ነው ማለት ነው። ወይም ሞኒተሪንግ ምንድነው እሱ it is indicators to determine the ongoing processes toward the objective. ሶ እያንዳንዱን ምንድነው እሱ ሞኒተሪንግ ስንል እንዳልነው it is a routine collection and analysis of measurements or indicators and used to determine the ongoing processes towards the objectives. Ongoing process towards the objective. So it compares plan with performance. ፕላንን ከፐርፎርማንስ ጋር ኮምፔር ያደርገዋል። ምክንያቱም ፐርፎርማንሱ አስ ፕላንድ ነው መሄድ ያለበት ልክ እንደ በታቀደለት መንገድ ነው እንጂ መሄድ ያለበት ከታቀደለት መውጣት የለበትም ፐርፎርማንሱ ማለት ነው። ስለዚህ አቺቭመንትን ከታርጌታችን ጋር ኮምፔር ያደርግልናል ሞኒተሪንግ ማለት ነው። ሌላው it is a continuous function that uses systematic collection of data on specified indicators. ስፔሲፋይድ በሆነ ኢንዲኬተር ላይ ሲስተማቲክ የሆነ ኮሌክሽን ኦፍ ዴታ ነው ኮንቲኒየስሊ የሚጠቀመው ማለት ነው። አጌን ሞኒተሪንግ is a performance measurement at individual unit and organization level. ስለዚህ ቅድም እንዳልነው ፐርፎርማንስ ሞኒተሪንግ ምንድነው እሱ ብለናል ኮሌክሽን ኦፍ ሜዠርመንትስ አይደለ not only the collection of measurements but ኮሌክት ያደረገውን እያንዳንዱ ሜዠርመንቶች አናላይዝ ያደርጋቸዋል ሞኒተሪንግ ላይ ማለት ነው። አናላይዝ እናደርጋቸዋለን። አንደኛው it is collection of measurement ነው። ሁለተኛው ኮሌክት ያደረግናቸውን ሜዠርመንቶች አናላይዝ እናደርጋቸዋለን ሞኒተሪንግ ሲሆን ማለት ነው። ሶ ፐርፎርማንሱን ሜዠር የሚያደርገው አንደኛ አት ኦርጋናይዜሽን ሌቭል ፐርፎርማንስን ሜዠር ያደርግልናል ሞኒተሪንግ ላይ። ሁለተኛ አት ዩኒት እና አት ኢንዲቪጁዋል ሌቭል ፐርፎርማንስን ሜዠር ያደርግልናል ማለት ነው ሞኒተሪንግ። what about evaluation ስንል evaluation is a periodic comparison። ያኛው ምንድነው እሱ ኮንቲኒየስ ኮምፓሪሽን ነው አይደለ ኮምፓሪሽን ኦፍ ፕላን ዊዝ ፐርፎርማንስ እንኳን ሲሆን ኮንቲኒየስ የሆነ ፈንክሽን ነው ሞኒተሪንግ ላይ። ይሄኛው ግን ፔሪዲክ ነው
ፔሪዲካሊ ኢት ኮምፔርስ ኦብጀክቲቮችን ማለት ነው። ሶ ኢት ኢዝ ፔሪዲክ ኮምፓሪዥን ኦፍ ኦብጀክቲቭስ ኦብጀክቲቮችን ፔሪዲክሊ ኮምፔር ያደርጋቸዋል ማለት ነው ዊዝ ዜር አኮምፕሊሽመንትስ ቱ ዲተርማይን ሃው ዌል ዘ ኦብጀክቲቭስ ዌር አቺቭድ። ስለዚህ ኦብጀክቲቭን ዊዝ አኮምፕሊሽመንት አሁን ዜር ኢዝ ኦብጀክቲቭ አለ ግብ አለ አይደል? ለእያንዳንዱ ፋሲሊቲ ለእያንዳንዱ አክሽን ለእያንዳንዱ ወርክ የምናስቀምጠው ሴት የምናደርግላቸው ጎሎች አሉ፣ ኦብጀክቲቮች አሉ። ሶ ጎል ስንል ፋይናል ሪዛልት ወይም ፋይናል አውትካም ነው። ኦብጀክቲቭ ስንል እያንዳንዱ ሂደቱንም ጭምር ነው የሚያብራራልን። ሶ ወይም ጎሉን አቺቭ የምናደርግበትን ወይ ነው የሚነግረን ኦብጀክቲቭ ማለት ነው። ስለዚህ ኢንድ ሌቭላችን ወይም አኮምፕሊሽመንታችን መጨረሻችን ሪዛልታችን ከኦብጀክቲቫችን ጋር ሲነጻጸር ኦብጀክቲቫችን ሚት ያደርጋል ወይስ አያደርግም የሚለውን ነው ኢቫሉዌት የሚያደርግልን ኢቫሉዌሽን ማለት ነው። ይሄኛው ለምን ይጠቅመናል? በኦብጀክቲቭ መሰረት በጎሉ መሰረት ከሆነ አኮምፕሊሽመንታችን ያለው ግባችን ወይም የኛ ሪዛልት የስራችን ውጤት ከእቅዱ ጋር አብሮ የሚሄድ ከሆነ ሰክሰስ ነው ማለት ነው። ጀጅመንታችን ሰክሰስ ላይ ያለው ነው። የማይሆን ግን ከሆነ ፌል አድርጓል ማለት ነው። ኢንተርቬንሽኑ ወይም ፕሮግራማችን ፌል አድርጓል ማለት ነው። ስለዚህ የሆነ ፕሮግራም ወይም ኢንተርቬንሽን ፌል አደረገ ወይም ሰክሲድ አደረገ ለማለት ኢቫሉዌሽን ነው የምንጠቀመው ማለት ነው። ምክንያቱም ኢቫሉዌሽን ነው የፕሮግራም ወይም ኢንተርቬንሽን ሰክሰስ እና ፌሊሪቲን የሚለይልን ማለት ነው። ሶ ፔሪዲክሊ compares the objective with its accomplishments and this uses to determine how well the objectives were achieved. ኦብጀክቲቭ ምን ያክል ነው አቺቭድ የተደረገው የሚለውን ኢቫሉዌት ያደርግልናል። ሶ it helps to make judgments about success or failure of the program or intervention. Provides credible information for decision making and improvements. credible የሆነ ኢንፎርሜሽን ዲሲሽን ሜድ ለማድረግ ፕሮቫይድ ያደርግልናል ኢቫሉዌሽን ማለት ነው። ሶ again it also provides evidence to ensure accountability ኢንሹር ለማድረግ ኤቪደንስ ፕሮቫይድ ያደርግልናል ኢቫሉዌሽን ማለት ነው። ሶ this is the difference between evaluation and monitoring. as recap ሞኒተሪንግ እያንዳንዱን ሂደቱን ወይም ኦብጀክቲቭን ነው የሚከታተልልን ማለት ነው። ሶ ፐርፎርማንሳችን ኢዛት አጌንስት the objective or with respect to the objective የሚለውን ነው ሞኒተር የሚያደርግልን ሞኒተሪንግ ላይ ማለት ነው። ኢቫሉዌሽን ግን ኦብጀክቲቭን ዊዝ ኢትስ አኮምፕሊሽመንት ነው ሜዥር የሚያደርግልን ማለት ነው። ሶ ዋት አር ዘ ቱልስ? በቃ ስለ ኢቫሉዌሽን እና ስለ ሞኒተሪንግ ጨረስን። ሶ ዘ ኔክስት አይዲያ ኦር ኮንሰፕት ዊል ቢ about the tools that are used to investigate supply chain performance. so supply chain performanceን ኢንቨስቲጌት የሚያደርጉልን ቱሎች ምንድን ናቸው የሚለውን ነው የምናየው። ሶ የተለያዩ ቱሎች አሉ that are used to investigate supply chain performance. so ሁለት ኮንሰፕቶች አሉ እዚህ ጋር ማለት ነው ስለ ቱሎቹ ስናወራ። አንደኛው ፐርፎርማንስ ሜዠርመንት ነው፣ ሁለተኛው ፐርፎርማንስ ማኔጅመንት ነው። ሶ ፐርፎርማንስ ሜዠርመንት ስንል ምንድነው እሱ? it is a process of collection, analyzing and reporting of information regarding the supply chain management. so performance measurement ላይ ምንድነው እሱ የምናደርገው? የሰፕላይ ቼን ማኔጅመንት ጋር ከሰፕላይ ቼን ማኔጅመንት ጋር የሚገናኙ ኢንፎርሜሽኖችን አንደኛ ኮሌክት እናደርጋቸዋለን። ኮሌክት ካደረግን በኋላ አናላይዝ እናደርጋቸዋለን ከሰፕላይ ቼን ፐርፎርማንስ ጋር ወይም ማኔጅመንት ጋር የሚገናኙ ኢንፎርሜሽኖችን ማለት ነው። አናላይዝ ካደረግናቸው በኋላ እነዚህን አናላይዝ ያደረግናቸውን ኢንፎርሜሽኖች ሪፖርት እናደርጋቸዋለን ማለት ነው። ሶ the whole process of this is called performance management measurement እንለዋለን። performance measurement እንለዋለን። performance measurement ምንድነው እሱ? ከሰፕላይ ቼን ማኔጅመንት ጋር የሚገናኙ የተለያዩ ኢንፎርሜሽኖችን ኮሌክት ማድረግ፣ ኮሌክት የተደረጉትን አናላይዝ ማድረግ፣ አናላይዝ የተደረጉትን ሪፖርት ማድረግ፣ ይህን ፕሮሰስ ፐርፎርማንስ ሜዠርመንት እንለዋለን። ሶ what about performance management ስንል ይሄኛው ደግሞ it involves monitoring the key performance indicators like KPI የሚባለውን key performance indicatorን ሞኒተር ማድረግ ነው ፐርፎርማንስ ማኔጅመንት የምንለው ማለት ነው። ሶ measuring whether the organization is meeting its objectives and strategy ማለት ነው። ሶ ኦርጋናይዜሽኑ ኦብጀክቲቭን እና ስትራቴጂውን ሚት እያደረገ ነው ወይስ አይደለም የሚለውን ማኔጅ ለማድረግ የምንጠቀመው KPI ነው ማለት ነው። ሶ ኦብጀክቲቭ የሆነ ኦርጋናይዜሽን ኦብጀክቲቭን
እና ስትራቴጂውን ሚት አድርጓል ወይስ አላደረገም፣ እቅዱን አሳክቷል ወይስ አላሳካም የሚለውን ሜዥር ለማድረግ የምንጠቀመው KPI ነው ማለት ነው። ኪ ፐርፎርማንስ ኢንዲኬተር ነው የምንጠቀመው። ሶ ይሄን KPI ወይም ኪ ፐርፎርማንስ ኢንዲኬተር መጠቀሙን ይሄን ሞኒተር ማድረግ ምንድነው እሱ የምንለው ፐርፎርማንስ ማኔጅመንት እንለዋለን ማለት ነው። ሶ ፐርፎርማንስ ማኔጅመንት KPI ሞኒተር በማድረግ ነው ማኔጅ የሚደረገው። ለምንድነው እሱ KPI ሞኒተር የምናደርገው? ምክንያቱም KPI ምን ሜጀር ስለሚያደርግልን ነው። ኦርጋናይዜሽኑ ኦብጀክቲቭና ስትራቴጂውን ሚት ማድረግ አለማድረጉን ሜጀር ስለሚያደርግልን ነው። ሶ KPI ኪ ፐርፎርማንስ ኢንዲኬተር ኤግዚስትስ ፎር ኦል ሰፕላይ ቼን ፈንክሽን። ለእያንዳንዱ ሰፕላይ ቼን ፈንክሽን KPI ኤግዚስት ያደርጋል አት ዲፍረንት ሌቭል። ለምሳሌ አት ጎል ሌቭል፣ አት ፈንክሽናል ሌቭል እና አት ፕሮሰስ ሌቭል ዜር አር ቫራይቲስ ኦፍ ኢንዲኬተሮች አሉ። አት ጎል ሌቭል ኢንዲኬት የሚያደርግልን KPI ላይክ ሰፕላይ አቬይላቢሊቲ ኢንዲኬተር ነው። አት ፈንክሽናል ሌቭል ደግሞ ኢንዲኬት ኪ ፐርፎርማንስ ኢንዲኬተሮች አሉ አት ፈንክሽናል ሌቭል የሚገኙ። እነዚህ አት ፈንክሽናል ሌቭል የሚገኙ ኪ ፐርፎርማንስ ኢንዲኬተሮች ላይክ ዌርሃውሲንግ፣ ትራንስፖርቴሽን ኤንድ ዲስትሪቢዩሽን፣ ኢንቨንቶሪ ማኔጅመንት ኤንድ ፕሮኪውርመንትስ ኦል ዞስ አር the indicators in the functional levels ማለት ነው። ሶ አት ፕሮሰስ ሌቭል የሚገኙ ኪ ፐርፎርማንስ ኢንዲኬተሮች ደግሞ ሎጂስቲክ ማኔጅመንት ኢንፎርሜሽን ሲስተም፣ ሪፖርቲንግ ሬትስ ኤንድ ማኔጂንግ 3PLs እነዚህ አት ፕሮሰስ ሌቭል የሚገኙ ኪ ፐርፎርማንስ ኢንዲኬተሮች ማለት ነው። ሶ እነዚህ አት ዲፍረንት ሌቭል ኤግዚስት የሚያደርጉ KPIዎች ናቸው። ግን ይሄ ብቻ አለም ፋርዘር ክላሲፊኬሽን ወይም ፋርዘር ካቴጎሪ ያለው KPI ፋርዘር ካቴጎሪ የሚደረገው ቤዝድ ኦን ኢትስ ፐርፐዝ ነው። ሶ በፐርፐዙ ላይ ቤዝድ ሆነን ፋርዘር ካቴጎራይዝ እናደርጋቸዋለን KPI ማለት ነው። ሶ በምንድነው እሱ ካቴጎራይዝ የምናደርጋቸው? ኢንፑት ምንለው አለ፣ ፕሮሰስ ምንለው አለ፣ አውትፑት አለ፣ አውትካም አለ፣ ኢምፓክት አለ። ሶ እነዚህ ናቸው ማለት ነው። ስለዚህ በእነዚህ በአምስቱ ካቴጎራይዝ እናደርጋቸዋለን። the indicators can be further categorized by their purpose. So the first one is input. So what is input ስንል it is a set of resources like human, financial, capital that is needed to implement a program or activity. እነዚህ ሁሉ ሴት ኦፍ ሪሶርሶች ኢንፑት እንላቸዋለን። ሶ እነዚህን ኢንፑት ተጠቅሞ ለሚፈለግ ውጤት ማድረስ ደግሞ ፕሮሰስ እንላቸዋለን ማለት ነው። ግብአቶችን ተጠቅሞ ወደሚፈለጉበት ውጤት ወይም ወደሚፈለጉበት ስቴት ግብአቶቹን ትራንስፎርም ማድረግ we call it process. It is a set of intervention that uses inputs to achieve objectives and desired results. So output ደግሞ ምንለው it is a result obtained at the program level. So ግብአቱን ተጠቅመን through intervention ወደሚፈለግ desired result ትራንስፎርም ካደረግነው በኋላ ያ ትራንስፎርም የሆነው ኢንተርቬንሽን ሪዛልቱ at a program level output ይባላል። So immediate result ነው output የምንለው። output is an immediate result. long term result ደግሞ outcome እንለዋለን። So the difference between the output and the outcome is only long term impact ነው የምንለው። long term result impact ነው የምንለው። So በአውትፑት እና በኢምፓክት መካከል ያለው ዱሬሽን ነው፣ ሌንግዝ ነው፣ ታይም ነው። So ቴምፖራሪ ሪሌሽን ያላቸው ማለት ነው። ቴምፖራሪ ዲፍረንስ ላይ ያላቸው አውትፑት ኢሚዲየት ሪዛልት አት ፕሮግራም ሌቭል ነው። ሁለተኛው አት ፕሮግራም ሌቭል ነው። ኢምፓክት ግን ሲሆን ኢሚዲየት ሳይሆን በጣም ሎንግ ተርም የሆነ ሪዛልት ሆኖ አጌን ምንድነው እሱ ሌላው የሚለየው ነገር ደግሞ አት ፖፑሌሽን ሌቭል ነው ኢምፓክት ማለት ነው። ሶ እንመለስ። አውትፑት ምንድነው እሱ ሪዛልት ኦብቴንድ አት ፕሮግራም ሌቭል። አት ፕሮግራም ሌቭል የምናገኘው ኢሚዲየት ሪዛልት አውትፑት እንለዋለን። አውትከም it is a result obtained at the population level following the intervention, that is what changed as a result of activity. አክቲቪቲው በመምጣቱ ወይም ኢንተርቬንሽኑ በመደረጉ ወይም ኢምፕሊመንት በመደረጉ ምክንያት የተቀየሩት ነገሮች ምንድን ናቸው? ለምሳሌ ሃይፐርቴንሽን ማኔጅመንት ኢንተርቬንሽን ብንጀምር የሆነ አካባቢ ላይ ሃይፐርቴንሽን ማኔጅመንት ፕሮግራም ኢምፕሊመንት በመደረጉ ምክንያት ስንት ሰዎች ከሃይፐርቴንሽን ዳኑ የሚለውን ወይም ደግሞ በአክቲቪቲው ምክንያት ያገኘነው ለውጥ ወይም ሪዛልት አውትከም እንለዋለን ማለት ነው። ይሄኛው ለውጥ ወይም ሪዛልት
ናት አት ፕሮግራም ሌቭል ሳይሆን አት ፖፑሌሽን ሌቭል የሚገኘው ለውጥ ነው አውትካም የሚባለው ማለት ነው። ኢምፓክት ደግሞ የሚባለው እዛው አት ፖፑሌሽን ሌቭል ላይ የሚገኝ ለውጥ ሆኖ ሎንግ ተርም የሆነ ለውጥ ምንድን ነው እሱ ኢምፓክት እንለዋለን ማለት ነው። እሱ so its impact is a result that reflects the long term or the ultimate outcomes at the population level. So what are the tools that are used to investigate medicine use? So medicine ዩዝን ኢንቨስቲጌት ለማድረግ የሚጠቅሙን ቱሎች ምንድናቸው ስንል ሁለት ቱሎች አሉ ሜዲሲን ዩዝን ኢንቨስቲጌት የሚያደርጉልን ማለት ነው። ኳንቲቴቲቭ እና ኳሊቴቲቭ የምንለው ቱል ነው። ሶ what is quantitative and what is qualitative? So quantitative ስንል it is based approach using WHO or international network of rational use of drugs indicator. So እዚህ ጋር ኳንቲቴቲቭ ስንል ሁለት ናቸው። ኮር ድረግ ዩዝ ኢንዲኬተር እና ሰፕሊመንታሪ ድረግ ዩዝ ኢንዲኬተር ናቸው። ሶ ዶስ አር ኳንቲቴቲቭ። ኳሊቴቲቭ ደግሞ ምንለው ኢንተርቪው፣ ሰርቬይ፣ ኦብዘርቬሽን ምናምን ምንላቸው ዚያር ኳሊቴቲቭ አፕሮቾች ናቸው ማለት ነው። እነዚህ ኳሊቴቲቭ ቱልስ እንላቸዋለን that are used to investigate the medicine use. And the quantitative tools that we use to investigate medicine use includes the core drug use indicator and the supplementary drug use indicator. ይሄን ኮር ድረግ ዩዝ ኢንዲኬተርን ደግሞ በሶስት ቦታ እንከፍለዋለን። 12 ኮር ድረግ ዩዝ ኢንዲኬተሮች አሉ። እነዚህ 12ቱ 5 ሰብ ክላስ በመያዝ በሶስት ቦታ ይከፈላሉ። ፕሪስክራይቢንግ ኢንዲኬተርስ፣ ፔሸንት ኬር ኢንዲኬተርስ ኤንድ ፋሲሊቲ ኢንዲኬተርስ። ሶ ፕሪስክራይቢንግ ኢንዲኬተርስ የምንለው ውስጥ 5 ኢንዲኬተሮች አሉ። ፔሸንት ኬር ኢንዲኬተር የምንለው ውስጥ 5 ኢንዲኬተሮች አሉ። ዌራዝ ኢንዲ ፋሲሊቲ ኢንዲኬተርስ የቀሩት ሁለቱ አሉ ማለት ነው። ሰፕሊመንተሪ ድረግ ዩዝ ኢንዲኬተርም ልክ እንደዛው ማለት ነው። ሶ ኳሊቴቲቭ የምንለው ኢንተርቪው፣ ሰርቬይ፣ ኦብዘርቬሽን የምንላቸው ደግሞ ዞስ አር ዚ ኳሊቴቲቭ ቱልስ we use to investigate the medicine use. So let's see them like ቅድም እንዳልነው ድረግ ዩዝ ስተዲ ሜተድስ ወይም ኳንቲቴቲቭ የምንላቸውን በሁለት ቦታ ከፍለን አይተናቸው ነበር አይደለ? ኮድ ድረግ ዩዝ ኢንዲኬተር እና ሰፕሊመንታሪ ድረግ ዩዝ ኢንዲኬተር። ሰፕሊመንታሪ ድረግ ዩዝ ኢንዲኬተር የምንላቸው 7 ኢንዲኬተሮች አሉን። ኮድ ድረግ ዩዝ ኢንዲኬተር ደግሞ 12 ኢንዲኬተሮች አሉ። እነዚህ 12ቱ ዞስ አር ሃይሊ ስታንዳርዳይዝድ ናቸው። ሃይሊ ስታንዳርዳይዝድ መሆናቸው ደግሞ they made them not to need national adaptation. so national adaptation እንዳይፈልጉ አድርጓቸዋል ማለት ነው። ኮድ ድረግ ዩዝ ኢንዲኬተር የምንላቸው 12ቱ ሃይሊ ስታንዳርዳይዝድ ናቸው። because of this they don't need national adaptation. but supplementary drug use indicator 7ቱ ግን ሃይሊ ስታንዳርዳይዝድ አይደሉም። so ሃይሊ ስታንዳርዳይዝድ ባለመሆናቸው ምክንያት ናሽናል አዳፕቴሽን ይፈልጋሉ ማለት ነው። so this is all about the code drug use indicator and supplementary drug use indicator አንድ በአንድ እናያቸዋለን ቀጣይ ላይ ማለት ነው። so ኮድ ድረግ ዩዝ ኢንዲኬተርን በሶስት ቦታ እንከፍላለን ብያችኋለሁ አይደለ? ቅድምዬ ፕሪስክራይቢንግ ኢንዲኬተር ውስጥ 5 እናያለን። the average number of drugs per encounter, the percentage of drugs prescribed by generic name, percentage of patient with antibiotic prescribed, percentage of patients with injection prescribed እና the percentage of drugs prescribed from essential drug list ኦር ፎርሙላሪ የሚለውም ማለት ነው። ሶ ሁለተኛው ኮድ ድረግ ዩዝ ኢንዲኬተር ውስጥ ደግሞ ያለው ፔሸንት ኬር ኢንዲኬተር ነው። ይሄኛው ውስጥ ደግሞ 5 አሉ። አቨሬጅ ኮንሰልቴሽን ታይም፣ ይሄኛው ስለ ፔሸንት ኬሩ ነው ኢንዲኬት የሚያደርግልን፣ ስለ ፔሸንቱ ከፔሸንቱ ጋር ተያይዞ ያሉትን ነው ኢንዲኬት የሚያደርግልን። የቀድሙ ግን ከፕሪስክራይቢንግ ጋር ያለው ነው የሚያያዘው ማለት ነው። እዚህ ውስጥ ያሉት ደግሞ ከፔሸንት ጋር ላይክ አቨሬጅ ኮንሰልቴሽን ታይም፣ አቨሬጅ ዲስፔንሲንግ ታይም፣ percentage of drugs actually dispensed, percentage of drugs adequately labeled እና the patient's knowledge of the correct dose። እነዚህ እንዳለ ከፔሸንቱ ጋር የሚገናኙ ዴታዎች ናቸው፣ ኢንዲኬተሮች ናቸው ማለት ነው። ሶ ሶስተኛው ኮድ ድረግ ዩዝ ኢንዲኬተር ደግሞ ሄልዝ ፋሲሊቲ ኢንዲኬተር ነው። ሄልዝ ፋሲሊቲ ሌቭል ላይ የሚገኝ ማለት ነው። ሶ እነዚህ ሁለት ናቸው ሄልዝ ፋሲሊቲ ኢንዲኬተሮች ማለት ነው። አንደኛው availability of copy of essential drug list ፎርሙላሪ ወይም ስታንዳርድ ትሪትመንት ጋይድላይን እና አቬይላቢሊቲ ኦፍ ኪ ድረግስ ሶስ አር ዲ ኮድ ድረግ ዩዝ ኢንዲኬተርስ። ከዛ ሰፕሊመንታሪ ድረግ ዩዝ ኢንዲኬተሮች እነዚህ 7ቱ ናቸው። አንድ በአንድ ደግሞ ተመልሰን ወደኋላ እናያቸዋለን ማለት ነው። ሶ ምንድነው እሱ ፕሪስክራይቢንግ ኢንዲኬተር? የመጀመሪያው አቨሬጅ ነምበር ኦፍ ድረግ ፐር ኢንካውንተር ነው። ይሄኛው ፐርፐዙ ቱ ሜዥር ዘ ፖሊፋርማሲን ነው። ምክንያቱም ፖሊፋርማሲ ማለት የተለያዩ ሜዲኬሽን ወይም በጣም ብዙ መድኃኒቶችን በመጠቀም ማከም ነው ፖሊፋርማሲ ማለት። ሶ ይሄንን ብዙ መድኃኒትን
የመጠቀም ቴንደንሲ ሜዥር ለማድረግ የምንጠቀመው አቨሬጅ ነምበር ኦፍ ድረግስ ፐር ኢንካውንተር ነው። ሶ የምንጠቀመው ፎርሙላ ደግሞ ቶታል ነምበር ኦፍ ድረግስ። ሶ ይህን ሜዥር ለማድረግ የምንጠቀመው ፎርሙላ ቶታል ነምበር ኦፍ ድረግስ ፕሪስክራይብድ ዲቫይድድ ፎር ዘ ቶታል ነምበር ኦፍ ኢንካውንተር ሰርቬይድ። ሶ ለእያንዳንዱ ላገለገልናቸው ሰዎች የሰጠናቸው ቶታል ድረግ ፕሪስክራይብድ ነው። አካፍለን ነው የምናገኘው ማለት ነው። ቱ ፋይንድ ዘ ድረግስ ፕሪስክራይብድ እያንዳንዱ ቶታል ነምበር ኦፍ ድረግ ፕሪስክራይብ የታዘዘው መድኃኒት አጠቃላይ የታዘዘው መድኃኒት ሲካፈል አጠቃላይ አገልግሎት ያገኙ ሰዎች ማለት ነው። የታዘዘው መድኃኒት ሲካፈል አጠቃላይ ለተሰጠው አገልግሎት ኢት ጊቭስ the measure of polypharmacy ይሰጠናል ማለት ነው። this is what we call the average number of drugs per encounter ምንለው ይሄንን ነው። as a standard የሚታየው ኦፕቲማል ሌቭሉ less than or equals to 2 drugs per patient ነው። በእያንዳንዱ ፔሸንት ከሁለት ማነስ አለበት። 2 drugs per patient በአንድ ፔሸንት ከሁለት በላይ መሰጠት የለበትም። ከሁለት በላይ ከሆነ there is ችግር አለ ማለት ነው። ከሁለት መብለጥ የለበትም። ስታንዳርድ ሌቭላችን ኦፕቲማል ሌቭላችን ከሁለት በታች ሁለትና ከሁለት በታች ነው። ሁለተኛው ፐርሰንቴጅ ኦፍ ድረግስ ፕሪስክራይብድ ባይ ጀነሪክ ኔም ይሄኛው ሜዥር የሚያደርግልን ቴንደንሲ ቱ ፕሪስክራይብ ባይ ጀነሪክ ኔም ነው። አሁን ስታንዳርዱ ስንት ነው መሆን ያለበት? 100። ለምንድን ነው እሱ 100 መሆን ያለበት? እንዲሁ ስናስበው እያንዳንዱ ሜዲኬሽን አዝ ጋይድ ላይን ምንድን ነው እሱ የሚባለው ኢንተርናሽናል ጋይድ ላይን ማለት ነው። በጀነሪክ ኔም ነው አይደል መታዘዝ ያለበት። በብራንድ ኔም መድኃኒቶች መታዘዝ የለባቸውም። በማንኛውም ሄልስ ፕሮፌሽናል ሜዲኬሽኖች ሲታዘዙ ባይ ዜር ጀነሪክ ኔም ነው መታዘዝ ያለባቸው። ምክንያቱም አንድ ጀነሪክ ኔም በብዙ ብራንድ ኔሞች ሊኖር ስለሚችል ማለት ነው። ሁሉም ሄልዝ ባለሙያ በጀነሪክ ኔም ነው ኢንዲኬት ወይም ፕሪስክራይብ ማድረግ ያለበት። ይሄንን የሄልዝ ፕሮፌሽናሎቹን ቴንደንሲ ቱ ፕሪስክራይብ ሜዲኬሽን ባይ ዘ ጀነሪክ ኔም ካን ቢ ካልኩሌትድ as a number of drugs prescribed by generic name divided for the total number of drugs prescribed. በጀነሪክ ኔም ፕሪስክራይብ የተደረጉት ቶታል ነምበር ሲካፈል ለአጠቃላይ ፕሪስክራይብ ለተደረጉት ድረጎች ሲባዛ በመቶ ይሰጠናል ማለት ነው። ማንን ይሰጠናል? ቴንደንሲ ቱ ፕሪስክራይብ ባይ ጀነሪክ ኔም ይሰጠናል። it gives the percentage of drugs prescribed by the generic name እና 100 መሆን አለበት ኦፕቲመም ሌቭሉ 99 ወይም 98 ከዛ በታች ከሆነ ቴንደንሲያችን ልክ አይደለም ማለት ነው። ሶስተኛው percentage of patients with antibiotic prescribed ይሄኛው it measures the overall level of use of antibiotics አጠቃላይ የአንቲባዮቲክ ምን ያክል ጥቅም ላይ ውሏል የሚለው ሜዥር ያደርግልናል። ፐርፖሱ ይሄኛው ነው። ምንድነው እሱ ፎርሙላው? number of encounters with antibiotic prescribed divided for the total number of encounters surveyed ለእያንዳንዱ አገልግሎት ላገኙት ሰዎች እናካፍላለን ማለት ነው። አንቲባዮቲክ ፕሪስክራይብ የተደረገውን አንቲባዮቲክ አገልግሎት ላገኙት ሰዎች ስናካፍለው ምን ያክል ሰዎች አንቲባዮቲክስን እየተጠቀሙ ነው የሚለውን ዴታ ይሰጠናል። ኦፕቲመም ሌቭሉ ከ30% በታች መሆን አለበት። 30 ወይም ከ30 በታች መሆን መቻል አለበት። ስታንዳርድ ሌቭላችን ከ30 መብለጥ የለበትም። ከ30 ከበለጠ ኤኤምአር ይሄ አንቲማይክሮቢያል ሬዚስታንስ፣ አድቨርስ ድራግ ሪአክሽንስ፣ ሌሎች ብዙ ተጓዳኝ ነገሮች ሊመጡ ስለሚችሉ ማለት ነው። አራተኛው ፐርሰንቴጅ ኦፍ ፔሸንትስ ዊዝ አን ኢንጀክሽን ፕሪስክራይብድ ይሄኛው ቶታሊ ለአገልግሎት ከመጡት ሰዎች ውስጥ ምን ያክሉ በኢንጀክሽን ትሪት ተደርገዋል፣ ምን ያክሉ በኢንጀክሽን ሰርቭ ተደርገዋል የሚለውን ነው ሜዥር የሚያደርግልን። the purpose is to measure the overall level of use of injections ማለት ነው። as a standard ከ10% መብለጥ መቻል ከ10% በታች ነው መሆን ያለበት ማለት ነው። መብለጥ የለበትም። the standard or the optimum level is less than or equals to 10%. the fifth is the percentage of drugs prescribed from EDL essential drug list or formulary ይሄኛው ደግሞ ምን ነው ኢንዲኬት የሚያደርግልን? ፕሪስክራይብድ የሚደረጉት የሚታዘዙት መድኃኒቶች ከኢሴንሻል ድረግ ሊስቱ ውስጥ ነው ወይ የሚለውን ነው ሜዥር የሚያደርግልን። እያንዳንዱ ናሽናል ድረግ ፖሊሲ ላይ አይተናል አይደለ? አት ሎወር ቻፕተርስ ማለት ነው፣ ሚድ ላይ የነበሩ ቻፕተሮች ላይ ማለት ነው። እነዛ ላይ ምንድነው እሱ እያንዳንዱ አንድ ሀገር በተቻለ መጠን እንደ ግዴታ ሁሉም ሄልዝ ፕሮፌሽናል ማዘዝ ያለበት ኢሴንሻል ድረግ ሊስት ላይ የተመዘገበውን መድኃኒት ወይም
ፎርሙላሪ ላይ ያለውን መድኃኒት ነው ማዘዝ መቻል ያለበት፣ ፕሪስክራይብ ማድረግ ያለበት። ሰው ኦፕቲመም ሌቨላችን 100% ነው ማለት ነው። 100% ማዘዝ ያለበት ፍሮም ደ ሊስት ኦፍ ኢሴንሻል ድረግ ሊስት ነው እና ወይም ፍሮም ዲ ፎርሙላሪ ነው ማዘዝ መቻል ያለበት። ሶ ኢት ኢስ ካልኩሌትድ አዝ ኤ ነምበር ኦፍ ድረግስ ፕሪስክራይብድ ፍሮም ዲ ኢሴንሻል ድረግ ሊስት ወይም ፎርሙላሪ ወይም ስታንዳርድ ትሪትመንት ጋይድላይን ዲቫይድድ ፎር ዲ ቶታል ነምበር ኦፍ ድረግ ፕሪስክራይብድ። ሶ 100% መምጣት መቻል አለበት ይሄኛው። ሁለተኛው ታይፕ ኦፍ ኮድ ድረግ ዩዝ ኢንዲኬተር ፔሸንት ኬር ኢንዲኬተር አይደለ። እዚኛው ውስጥ ደግሞ አቨሬጅ ኮንሰልቴሽን ታይም ነው። ሶ አቨሬጅ ኮንሰልቴሽን ታይም ደግሞ ፔሸንቱ ወይም ያው ፔሸንታችን ከስተመራችን ክላይንታችን መጥቶ በምን ያክል ሰዓት ምን ያክል አቨሬጅ ሰዓት ኮንሰልት አድርጓል የሚለውን ነው ሜጀር የሚያደርግልን። ሶ the overall purpose of this measurement is to measure the time that the medical personnel spends with the patient in the process of consultation and prescribing እና ከ10 ሚኒት በላይ መሆን መቻል አለበት ኦፕቲመም ሌቭሉ ማለት ነው። ሶ ፔሸንታችን መጥቶ እኛ ከፔሸንታችን ጋር ያለን ጊዜ የምናወራበት ጊዜ ኮንሰልት የምናደርግበት ኢንካውንተር የምናደርግበት ታይም ከ10 ሚኒት መብለጥ መቻል አለበት። 10 ወይም ከ10 በላይ መሆን መቻል አለበት። ሶ ከ10 በታች ሆነ ማለት ፔሸንቱ አንደኛ ስለ ራሱ ሁኔታ፣ ስለ ሜዲኬሽኖቹ፣ ስለ ሰርቪሱ በቂ የሆነ ግንዛቤ ሳያገኝ ሊሄድ ይችላል ማለት ነው። ስለዚህ ከ10 በታች መሆን የለበትም አቨሬጅ ኮንሰልቴሽን ታይም ማለት ነው። ሶ ዘ ሰከንድ ኢዝ ዲ አቨሬጅ ዲስፔንሲንግ ታይም ነው። ይሄኛው አቨሬጅ ዲስፔንሲንግ ታይም ዲስፔንስ የምናደርግበትን ታይም ነው ይሄኛው ሜዥር የሚያደርግልን። ኦፕቲመም ሌቨላችን ከ1 በላይ መሆን መቻል አለበት ፐር ፔሸንት። ለአንድ ፔሸንት ከ1 ሚኒት በላይ መሆን መቻል አለበት ፕሪስክራይብ የምናደርግበት ማለት ነው። ሰው ዲስፔንስ የምናደርግበት ዲስፔንስ ለማድረግ ከ1 ደቂቃ በታች መሆን የለበትም። ፐርሰንቴጅ ኦፍ ድረግ አክቹዋሊ ዲስፔንስድ፣ ይሄኛው ዲስፔንስ የተደረገውን ፐርሰንቴጅ ኦፍ ድረግ ነው ሜዥር የሚያደርግልን። ሶ the overall purpose of the percentage of drug actually dispensed is to measure the degree to which the health facilities are able to provide the drugs which were prescribed. So prescribed የተደረገውን ድረግ የማቅረብ ችሎታቸውን ወይም የማቅረብ አቅማቸውን ነው ሜዥር የሚያደርግልን ይሄኛው። ሶ እያንዳንዱ ፋሲሊቲ ፕሪስክራይብ የተደረገለትን ድረግ የማቅረብ አቢሊቲውን ነው ሜዥር የሚያደርግልን። ይሄኛው 100% መሆን አለበት። ምክንያቱም ሜዲኬሽኖች ባለፈው ቻፕተር ላይ ቻፕተር 4 ላይ ምን ነበር ስናይ የነበረው? ስለ ሎጂስቲክ ሳይክል ሎጂስቲክ ሲስተምን ነበር እያየን የነበረው አይደለ? ሙቭመንት ኦፍ ማቴሪያል ፍሮም ዋን ፕሌስ ፍሮም ዘ ፖይንት ኦፍ ኦሪጂን ቱ ዘ ፖይንት ኦፍ ኮንሰፕሽን ማቴሪያሎች ሙቭድ መደረግ እንዳለባቸው፣ ሙቭ መደረግ ብቻ ሳይሆን እንዴት ፕላንድ እንደሚደረግ፣ ኮንትሮል እንደሚደረግ፣ ሞኒተር እንደሚደረግ፣ ኢቫሉዌት እንደሚደረግ ይሄን ሁሉ ስናይ ነበር። ይሄን ሁሉ ያየነው ኮንቲኒየስሊ ፋርማሲካል ፕሮዳክቶች ከፋሲሊቲ እንዳይጠፉ ስለሚፈለግ ነው። በተለይ ቫይታል ሜዲኬሽኖች በተለይ ደግሞ ምንም መጥፋት የለባቸውም ከስቶር ከማንኛውም ፋሲሊቲ መጥፋት የለባቸውም። ስለዚህ እያንዳንዱ ፋሲሊቲ ፕሪስክራይብ የተደረገውን መድኃኒት የመስጠት አቅም ሊኖረው ይገባል። ሶ ፕሪስክራይብ ተደርጎ መድኃኒቱ የለም መባል የለበትም። ሶ ስታንዳርድ ሌቨላችን 100 የሆነው በዚህ ምክንያት ነው ማለት ነው። ግን አሁን ላይ አይታችሁ ከሆነ የለም አይደለ? ሲፕሮ እንኳን በአቅሙ የለችም እና ሲፕሮ እንኳን እንግዲህ ታይፎይድ ታይፈስ በጣም ኮመን ነው እና ለአሁን ታይፎይድ ታይፈስ ላይክ ዶክሲሳይክሊን እና ሲፕሮ ነው በብዛት የሚታዘዘው አስኮመንሊ ማለት ነው። ሲፕሮ የለም አንዳንድ ፋሲሊቲዎች ላይ የለም እና ይሄ ትንሽ ልክ አይደለም ማለት ነው። በዚህኛው ሲታይ 100% ከዛ ወርደዋል ማለት ነው እኚህ ፋሲሊቲዎች። The fourth is the percentage of drugs adequately labeled. ይሄኛው percentage of drugs adequately labeled. The purpose is to measure the degree to which dispensers record essential information on the drug packages they dispense. ይሄኛው ፋሲሊቲዎች ዲስፔንስ በሚያደርጉት ድረግ ፓኬጅ ላይ ትክክለኛውን ኢሴንሻል ኢንፎርሜሽን አስቀምጧል ወይስ አላስቀመጡም የሚለውን ነው ሜዥር የሚያደርግልን እና 100% ነው ኦፕቲመም ሌቨላችን። ሶ ኢት ኢዝ ካልኩሌትድ አዝ ኤ ነምበር ኦፍ ድረግ ፓኬጅ ዊዝ ፔሸንት ኔም፣ ድረግ ኔም ኤንድ ዶዜጅ ሬጅመን። ላይክ ፔሸንት ኔሙ መኖር መቻል አለበት፣ የፔሸንቱ ኔም የድረጉ ስም መኖር መቻል አለበት እና ዶዜጅ ሬጅሜኑ መኖር መቻል አለበት። ይሄን አጠቃላይ ፎር ዘ ቶታል ነምበር ኦፍ ድረግ ፓኬጅ ዲስፔንስድ ካካፈልን በኋላ ለመቶ ስናባዛ it tells us the percentage of drugs adequately labeled መሆናቸውን ይነግረናል ማለት ነው። አምስተኛው ፔሸንትስ ናውሌጅ ኦፍ ኮሬክት ዶዝ ነው። ይሄኛው ምን ያክሉ ፔሸንት
ፕሪስክራይብ የተደረገለትን ድረግ ዶዜጁን ምን ያክሉን ያውቃል፣ ምን ያክሉ ፔሸንት ስለ ዶዜጁ ያውቃል የሚለውን ነው ሜዥር የሚያደርግልን ማለት ነው። ሶ ኢት ሜዥርስ ኢፌክቲቭነስ ኦፍ ዘ ኢንፎርሜሽን ጊቨን ቱ ዘ ፔሸንት ኦን ዘ ዶዜጅ ስኬጁል of the drugs they receive. So it is calculated at a number of patients who can adequately report the dosage schedule per the total number of patients interviewed times 100. Optimal level 100% ነው። So health facility indicators health facility indicators ይሄኛው ሁለት አሉ። ይሄኛው አንድ የመጀመሪያው availability of copy of EDL essential drug list formulary እና standard treatment guideline ኮፒው አለ ወይስ የለም የሚለውን ነው ሜዥር የሚያደርግልን እና it is calculated as a number of health facilities having the copy of essential drug list formulary STG እያንዳንዱ ፋሲሊቲ እነዚህን ኮፒዎች ሊኖሩት ይገባል። 100% ነው ኦፕቲማል ሌቨላችን እና ሊኖረው ግዴታ ነው። STG ከሌለው ከምን ላይ ነው የሚያዘው እና ከምን ላይ ነው ዲያግኖስ የሚያደርገው፣ ከምን ላይ ነው ፕሪስክራይብ የሚያደርገው፣ ትሪትመንት ቴክኒኩ ወይም ትሪትመንት እንትኑ መመሳሰል መቻል አለበት የሁሉም ፋሲሊቲዎች እና የሚመሳሰለው ደግሞ ቤዝድ ኦን ኤስቲጂ የሚጠቀሙ ሲሆን ነው ሌላው አቬይላቢሊቲ ኦፍ ኪ ድረግስ ነው። ይሄኛው ደግሞ በእያንዳንዱ ስቶኮች ላይ ኪ ድረግ አቬይላብል ነው ወይስ አይደለም የሚለውን ነው ሜዥር የሚያደርግልን። ሶ ኢት ሜዥርስ አቬይላቢሊቲ አት ሄልዝ ፋሲሊቲስ ኦፍ ኪ ድረግስ ሪኮመንድድ ፎር ዘ ትሪትመንት ኦፍ ሳም ኮመን ሄልዝ ፕሮብሌምስ ስታንዳርድ ወይም ኦፕቲማል ሌቨላችን 100% መሆኑ መቻል አለበት። ዲስ ኦል አባውት ዲ ኮድ ድረግ ዩዝ ኢንዲኬተሮች እነዚህ ናቸው። 12ቱን አየን በ5 በሁለት ከፍለን ማለት ነው። ሶ ሰፕሊመንተሪ ድረግ ዩዝ ኢንዲኬተር ደግሞ የምላቸው እነዚህ 7ቱ ናቸው። ላይክ ፐርሰንት ኦፍ ፔሸንትስ ትሪትድ ዊዛውት ሜዲሲንስ፣ አቨሬጅ ሜዲሲን ኮስት ፐር ኢንካውንተር፣ ፐርሰንት ኦፍ ሜዲሲን ኮስት ስፔንት ኦን አንቲባዮቲክ፣ ፐርሰንት ኦፍ ሜዲሲን ኮስት ስፔንት ኦን ኢንጀክሽን፣ prescription in accordance with STG, patient satisfied with the care provided, the percentage of facilities with access to impartial drug information. እነዚህ እንዳለ those are the supplementary drug use indicators. So data collection or monitoring and evaluation, this is the last topic. እንዴት ነው እሱ ሞኒተሪንግ እና ኤቫሉዌሽን ላይ ዳታ ኮሌክት የምናደርገው? ፎር ሞኒተሪንግ ሩቲን ኮሌክሽን ኤንድ አናሊሲስ ኦፍ measurements or indicators determine ongoing progress towards the objective. ፕሮግረሱ towards the objective ነው ወይስ እየሄደ ያለው ወይስ አይደለም የሚለውን ሩቲንሊ ኮሌክት መደረግ መቻል አለባቸው ሜዠርመንቶች ማለት ነው። ሶ ዳታ የምንጠቀመው ዳታ ለሞኒተሪንግ ዳታ ኮሌክሽን ኦፍ ሜዠርመንት ነው ማለት ነው። ቅድም የመጀመሪያ መግቢያችን ላይ እንዳየ ነው ኮሌክሽን ኦፍ ምንድነው ሜዠርመንት እና ኮሌክት የተደረጉት ሜዠርመንት አናላይዝ መደረግ አለባቸው። እነዚህ ዳታዎች ሞኒተሪንግ ላይ እንጠቀማቸዋለን። ኢፍ the logistic management information or supervision system is designed correctly, you should easily obtain information you need. easily ዲዛይን ከተደረገ የምንፈልገው ኢንፎርሜሽንም በዛው ልክ ኢዚሊ ማግኘት እንችላለን። ሎጂስቲክ ማኔጅመንት ኢንፎርሜሽን ኤልኤምአይስ ማለት ነው። ምክንያቱም ፍሎው የሚያደርገው ወይም ባንች ኦፍ ኤልኤምአይስ ምንድነው ብለናል? ባንች ኦፍ ሪከርድስ ኤንድ ሪፖርትስ አይደለ? እሱ ኢፌክቲቭሊ ዲዛይንድ ከተደረገ ዳታ ወይም ኢንፎርሜሽን ማግኘት ቀላል ነው። ለኢቫሉዌሽን የምንጠቀመው ዴታ ደግሞ a comparison of objectives with accomplishment and how the objectives were achieved, that is evaluation, and the data involve more formal and structured system assessment and requires extensive planning. ልክ እንደ ሞኒተሪንግ ቀለል አይልም። ይሄኛው የምንጠቀማቸው ዳታ ለኢቫሉዌሽን የምንጠቀመው ዳታ አንደኛ በጣም ፎርማል መሆን መቻል አለበት፣ ሁለተኛ ሃይሊ ስትራክቸርድ ዴታዎችን ነው መጠቀም ያለብን ማለት ነው። ሶ አጌን ኢት ሪኳየርስ ኤክስቴንሲቭ የሆነ ፕላኒንግ ይፈልጋል። ዚስ ኦል አባውት ዲ ዳታ ዊ ዩዝ ኢን ኢቫሉዌሽን ማለት ነው። ሶ ዚስ ኦል አባውት ሰፕላይ ቼን ማኔጅመንት ይህን ይመስላል። አጠቃላይ ሙሉ ኮርሱ አልቋል እዚህ ጋር። ይሄኛው ቻፕተር ኤግዛም ላይ በብዛት አይወጣም። ቻፕተር ፋይናል ላይ የሚወጣው በብዛት ያው ሰፊውም ቻፕተር 4 ስለሆነ ቻፕተር 4 ነው ሰፊው። ይሄኛውም የሆነ አክል ይወጣል። ሶ ቴንክስ ፎር ሊስኒንግ ዶንት ፎርጌት ቱ ሰብስክራይብ ማድረግ ብቻ ሳይሆን ፕሊዝ ላይክ እና ኮሜንት አድርጉልኝ። ቀጣይ ቪዲዮዎችም እንዲሰሩ ከፈለጋችሁ ጀስት ኮሜንት ሚ